ተማሪዎች እንዴት ናችሁ? አሁን ይዤላችሁ የቀረብኩት ጥያቄ ከግራፎች ጋራ ግንኙነት ያለው ነው። ግራፍ ማለት ያው የተለያዩ ዋጋዎችን የኤክስ ዋጋ፣ የዋይ ዋጋ እና እነሱን የሚያገናኝና በስዕላዊ መግለጫ መረጃ የሚሰጠን የሂሳብ ክፍል ነው። እና ስድስተኛ ክፍል ያላችሁ ስለዚህ ኮኦርዲኔት ፕሌን ተምራችሁ ነበረ። ኮኦርዲኔት ፕሌን በስድስተኛ ክፍል ያላችሁ ስርዓተ ውቅር እያላችሁ ነበር የተማራችሁት። ዋይ አክሲስ ይሄ የዋይን ዋጋ የሚያመለክተው በቁሙ የቆመው የቀ ውቅር ይባል ነበረ በአማርኛ። የኤክስ አክሲስ ደግሞ ይሄ ደግሞ አግድሙ ነው። አግድሙ ደግሞ የሸ ውቅር ይባል ነበረ። አሁን ጥያቄው የሚለን how many proportional relationships are shown in the coordinate plane below ይለናል። ከስር ባለው ስርዓተ ውቅር ወይም coordinate plane ውስጥ ስንት proportional ግንኙነቶች አሉ ይለናል። እንግዲህ በመጀመሪያ ማወቅ ያለብን ያ proportional ስለ proportionality ስናወራ በእንደዚህ አይነት መልኩ ሊገለጽ የሚችል ነበር አይደል ያልነው። በተለይ direct proportionality በእንደዚህ አይነት ሁኔታ ሊጻፍ የሚችል ነው ብለን ነበረ። እና ይሄ የy እና የx x አንድ ነገር ሲሆን ለምሳሌ x 2 ሲሆን y ምን ይሆናል? x 3 ሲሆን y ምን ይሆናል? ይያልን ዋጋቸውን እዚ x የሆነ ነገር ሲሆን y ደግሞ የሆነ ነገር ይያልን የነጠብጣብ ያደረግን ነጠብጣቦቹን ካገናኘን በኋላ የሆነ ግራፍ ይመጣልናል። ያ ግራፍ proportionality የሚገልጽ ወይም proportional relationship ወይም proportional ግንኙነቶች ከሆኑ ቀጥ ያለ ግራፍ ነው። ስለዚህ በመጀመሪያ ማወቅ ያለብን ቀጥ ያለ ግራፍ መሆኑን ነው። ቀጥ ያለ እንጂ እንደዚህ ከርቭ የሆነ ነገር፣ ከርቭ ማለት ወደ ክብነት የሚያዘነብል ነገር መሆን የለበትም። ስለዚህ በአረንጓዴ የተሳለው ግራፍ ይሄኛው ማለት ነው ከርቭ ስለሆነ ወደ ክብነት የሚወስደው ነገር ስላለው ይሄንን ማስወገድ እንችላለን ማለት ነው። ይሄ proportional ግንኙነትን የሚገልጽ ግራፍ አይደለም። ከዛስ ይሄኛው ሰማያዊም ቀጥ ያለ መስመር አይደለም። ስለዚህ ሱንም ልናስወግደው እንችላለን። የትኛው ቀረን ታዲያ? ይሄ ወይን ጸጁ ቀረን። አሁን ይሄ ቀጥ ያለ መስመር ስለሆነ y እኩል ይሆናል k ጊዜ x የሚለውን ግንኙነት ወይም proportionality ያሳያል ብላችሁ ሊሆን ይችላል። ግን ይሄም ልክ አይደለም። ምክንያቱም ሌላው መስፈርታችን ቀጥ ማለት ብቻ ሳይሆን አንደኛ ቀጥ ማለት፣ ሁለተኛ ነገር ደግሞ ምን አይነት መስፈርት አለ መሰላችሁ? ኦሪጂን ውስጥ ወይም ከመነሻውን ማለፍ አለበት። መነሻ ማለት ይሄኛው ነው። ልክ ግራፉ ዋይም ኤክስም ዜሮ የሚሆኑበት ቦታ እዚህ ጋር ያያችሁ ዋይም ኤክስም። ይሄ ምን ማለት ነው? ዋይ እኩል ይሆናል ኬ ጊዜ ኤክስ አለን አይደለ? ስለዚህ ኬ ዜሮ ሲሆን ማለት ይቅርታ፣ ኤክስ ዜሮ ሲሆን ኬ የፈለገ ቁጥር ቢሆን ዋይም ዜሮ ነው የሚሆነው አይደል? ምክንያቱም ማንኛውም ቁጥር ኬን ማንኛውም ቁጥር ሲባዛ በዜሮ ዜሮን ነው የሚሰጠን። ስለዚህ ሁሌም ቢሆን ፕሮፖርሽናሊቲ ያላቸው ግራፎች ከዚህ ከኦሪጂኑ ወይም ኦሪጂን ነው የሚባለው መነሻ በግራፍ አጠራር ማለት ነው፣ በዚህ ማለፍ አለበት። የኛ ግን ግራፍ በዜሮ ዋይም ዜሮ ኤክስም ዜሮ የሚሆነውን ትቶ ኤክስ ሁለት ሲሆን ዋይ ዜሮ ነው። ስለዚህ ይሄም ሊሆን አይችልም፣ ፕሮፖርሽናሊቲን ሊያሳይ አይችልም ማለት ነው። ስለዚህ ወደ ጥያቄያችን ስንመለስ ከስር ባለው ስርዓተ ውቅር ወይም ኮኦርዲኔት ፕሌን ውስጥ ስንት የፕሮፖርሽናል ግንኙነቶች አሉ ሲለን ዜሮ ነው የምንለው። ምንም የለም። እዚህ ፕሮፖርሽናሊቲን የሚያሳይ ግራፍ እዚህ ጋር አልተሰጠንም ማለት ነው። ተማሪዎች፣ ሁለተኛው ጥያቄ ደግሞ እንዲህ ይለናል። ነፃነት is an expert shooter. ይታያችኋል? አነሰ እንዴ? ትንሽ ከፍል አድርገው። ነፃነት is an expert shooter. The following table shows her scores or points based on the number of targets she hit. ምን ይላል? እዚህ ጋር ከፍ አለ። ነፃነት ኢላማ ተኳሽ ናት። የሚከተለው ሰንጠረዥ የመታቻቸውን ኢላማዎችንና ያስመዘገበችውን ውጤት ያሳያል።
እንግዲህ የተመቱት ኢላማዎች እና እዚህ ጋር ያስመዘገበችው ነጥብ ነው። የተመቱት ኢላማዎች አንድ የተመታ ኢላማ ሲኖር 3 ነጥብ ታገኛለች። 2 የተመታ ኢላማ ሲኖር 6 5 ኢላማዎችን ከመታች ደግሞ 15 ነጥቦችን ታገኛለች። እና ጥያቄው ምንድነው የሚጠይቀን? ላሳንሰው ትንሽ ደግሞ አሁን ጥያቄው ምንድነው የሚጠይቀን? Plot the ordered pairs ይለናል። ጥንዶቹን በግራፍ መልክ አሳዩ። እነማን ናቸው ጥንዶቹ? እነዚህ ማለት ነው። እነዚህ ጥንዶች ማለት ነው። እና ግራፋችን እዚህ ይሄንን ይመስላል። የ y አክሲሳችን እዚህ ጋር አለ፣ የx አክሲሳችን እዚህ ጋር አለ። y እና x እንግዲህ ስድስተኛ ክፍል ይያላችሁ y-ን የቀውቅር ነበር የምትሉት፣ x-ን ደግሞ የx አክሲስን ደግሞ የሸውቅር ነበር የምትሉት። ስለዚህ እዚህ ጋር ይሄ የy አክሲስ መሆኑን ሳልጽፍ እዚህ ጋር የy አክሲስ ነው ሁሌም በቁሙ የቆመው ማለት ነው። አግድሙ ደግሞ የx አክሲስ ነው። አሁን ከተሰጡን 2 ዋጋዎች አሉ፣ የተመቱት ኢላማዎችና ነጥቦቹ። የትኛው በx ይወከል፣ የትኛው ደግሞ በy ይወከል? ብዙ ጊዜ ጥገኛው ዋጋ ነው በy የሚወከለው። ማለትም እዚህ ላይ ነጥቡ ነው ጥገኛ። ለምንድን ነው ጥገኛ ያልነው? የተመቱት ኢላማዎች ናቸው የተገኘውን ነጥብ ሊወስኑ የሚችሉት። ስለዚህ ጥገኛ ያልሆነው ዋጋ የኤክስ ዋጋ ነው፣ እሱም የተመቱት ኢላማዎች። እንግዲህ ይህንን ሌላ ነገር ሊቆጣጠረው አይችልም። ያው ልጅቷ ኢላማዎቹን አግኝታለች ወይስ አላገኘችም የሚለው ነው፣ ሌላ ነገር ሊወስኑ አይችልም። ነጥቦቹ ግን ሁሌም ቢሆን በተመቱት ኢላማዎች ነው ሊወሰኑ የሚችሉት። ስለዚህ በዋይ ጥገኛ ስለሆነ ነጥቦቹ ጥገኛ ስለሆኑ በዋይ አክሲስ ላይ እንወክላቸው። ታርጌቶቹ ወይም ደግሞ የተመቱት ኢላማዎችን ደግሞ በኤክስ እንወክላቸው። ስለዚህ አሁን በዚህ መሰረት በግራፋችን ላይ እነዚህን ጥንዶች እናስቀምጣቸው እና መስመር የሚመስል ነገር ለመስራት እንሞክር። እንግዲህ እዚህ ላይ የምናየው አንድ የተመታ ኢላማ ሲኖር 3 ነጥብ ታገኛለች። ስለዚህ በኤክስ አክሲሳችን ላይ የተመታውን ኢላማ ስንት እንደሆነ እናሳይ። አንድ አይደለ? አንድ ነው የተመታው። አንድ ነው እዚህ ጋር የተመታው። ስንት ነጥብ አገኘች በዛ ጊዜ? 3 ነጥብ አይደለ? ሰንጠረዡ ላይ እንደሚያሳየን 3 ነጥብ። እዚህ ጋር ከሁለትና ከአራት መሀል ያለው በቋሚው አክሲስ ላይ እዚህ ጋር ነው የሚሆነው። ስለዚህ እዚህ ጋር ነጥቤን ቁጭ ላድርግ። እሺ፣ የመጀመሪያውን ጥንድ ጨረስኩኝ። ሁለተኛው ጥንድ ደግሞ የሚለን 2 ኢላማዎች ሲመቱ 6 ነጥብ ታገኛለች ነፃነት። ስለዚህ ከዚህ ላይ ተነስቼ 2 ኢላማዎች ተመተዋል እና 6 ነጥብ ታገኛለች። ያው 6 እዚህ ጋር ነው፣ 2 እና 6 የሚገናኙት ልክ እዚች ጋር ነው። ስለዚህ እዚች ጋር ነጥቤን ላስቀምጥ። ከዛስ 5 ኢላማዎችን ስትመታ ደግሞ የምታገኘው ነጥብ 15 ነው። ስለዚህ 5 እዚህ ጋር ይገኛል። ሽቅብ ወደ ላይ ሄዳለሁ፣ ምክንያቱም 15ን ለማግኘት 15 ደግሞ ወደዚች አካባቢ ነው የምትሆነው። ስለዚህ እዚች ጋር ነጥቤን ላስቀምጥ። አሁን ይሄ መስመር የመሰለ ነገር እያሳየን ነው። ቀጥ አድርጌ እነዚህን ባገናኛቸው የሆነ ቀጥ ያለ መስመር ይሰጡኛል። እና ይሄ ግንኙነት በእነዚህ 2 ቫሪያብሎች በኤክስ እና ዋይ ቫሪያብሎች መሀል ያለው ግንኙነት በዚህ መልክ እንኳን ቢጻፍ አይደለ፣ በዳይሬክት ፕሮፖርሽናሊቲ ቢጻፍ ዋይ ኢኳልስ ኬ ጊዜ ኤክስ በእንደዚህ አይነት ሁኔታ እንኳን ቢጻፍ ኬ 3 ናት አይደለ? ምክንያቱም እያንዳንዱ ኤክስ 3 ጊዜ ሲባዛ ዋይን ይሰጠናል። ይሄ 1 ሲባዛ በ3 3 ይሰጠናል። 2 ሲባዛ በ3 6 ይሰጠናል። 5 ሲባዛ በ3 15 ይሰጠናል። ስለዚህ እቺ ኬ ወይም የፕሮፖርሽናሊቲ ኮንስታንት የምንላት እቺ ኮንስታንት 3 ናት ማለት ነው። ስለዚህ በዚህ መልኩ ልንጽፈው እንችላለን ይሄንን ኢኩዌሽን አይደል? ዋይ እኩል ይሆናል 3 ጊዜ ኤክስ። እናም በፊት እንዳልነው ፕሮፖርሽናሊቲ የሚያሳዩ ግራፎች
ያው ይሄንን بنارزመው እንኳን ልክ በ00 ማለትም በኦሪጂኑ ወይም በአማርኛ ኦሪጂን የምንለው በመነሻው የዋይም የኤክስም ዋጋ 0 ሲሆን በዛ በኩል ያልፍ ይችላል ማለት ነው። እናም ቀጥ ያለ መስመር ነው ማለት ነው። ስለዚህ ይሄ ሁለቱ እነዚህ ዋጋዎች የተመቱት ኢላማዎችና የሚገኘው ነጥብ ፕሮፖርሽናሊቲን የሚያሳዩ እንትኖች ናቸው ዋጋዎች ናቸው ማለት ነው። በነገራችን ላይ እዚህ ጋር በኦሪጂኑ ለምን ያልፋል? ለምን x 0 ሲሆን 3 ጊዜ 0 0 ነው። ስለዚህ yም 0 ነው ማለት ነው። ለዛም ነው በኦሪጂኑ የሚያልፈው። እና በፊት እንደተነጋገርነው ሁሉንም መስፈርታ ማልቶ ይሄ ፕሮፖርሽናሊቲን የሚያሳይ ግንኙነት ነው ማለት ነው።